Salam ibras subtekta te uchindisna chun ibetam denanin yenantam salamachu ibza lezarim imetadamtuten grumi fikr tarikishallo ndetelemedo like bemarreg jemru nabaruchun amsekenallo adisunachu subscribe bemarregna yedol milektuan bemichan yeskezariuchunum yudefitochunum ndetekatatelu gabzallo salam fikr dina beyallachu betiun wede tarikun nele Antene, edilaiten bemodedu, lesuasil, bizut ruelunu negruchun akumal, suim metagau, metetna jatin demaite gamji, lesuasil inda gomaite lem, fukrenius kunu baladegmo, petjamari, mekruante gabelo, lekutar kemede gutu guardinuchu, kesbek esetelago, kaulet tu gabja, guardininetunatana kwal, kenesum gabihon, begetaruni mikananyom, batek ale antene, kedilait gar fukrenius kunu bala, Sraun Chamru, Pizune Gruchan Ashashwal, Abrahulet Tamatan Duna Chow, Delight, Machino Gniminika Balichum, Antenem, Bedembrasa Chinesin Chilalad, Niku, which Alasutam Malichum, Nimabare Hutlem Shekem, Genasgituate Lom Malad, Delight, Andandi Sitasibo, Yanibe Juskemiaske Badres Kauralas Negruch, Gimashun and Kwan Yun and Latalamuni Germatal, Kaminim Beledegmo, Ahun, Kesugabram Nurtfelgalich, Mikniatum, Tudwalich, Eshi, Machinwal. Chum, Gizusir Salat, a delight boiland the third dachu, select dark and such a bit Gizian Sato, Antene, Shishiti Jemmeri Mislatal, Jemmeria Kababi, and Gabi Milona Sawan Matadal Jemmeram, Getelena, Aita Betty Matagachun Negruch, Maruk Jemmeram, Lemsali, and the Maida Dana and the Maikam Tagalich, Bezost La Lusaguch, Menial and Demetazin Negro Tagalich, Nessin Negruch, Aunuswan de Matu Dachu Jawaga, Homblo Maruk Jemmeram, Mekniatum, Bekenke Milatilik, Swab. ራሷ ለካሱን ዲኖብላ እንድትለይ ይፈልጋል ከዚህ በፊት ሰላም በነበሩበት ጊዜ እንደማሳሰቢያ የጠጣና የቃመቀን የሷን የሱ ነገር እንደሚያበቃ አስረግጣ ነክዋለች አሁን ይያወቀነ ሲነገሮች ማድረጉ በተዛዋሪ መንገድ እንለያያላት እንደሆነ ግልጽ ነው ለሷ ብሎ የተዋቸውን ነገሮች እንደገና ጀመራቸው ዲሌት ግን መጀመሪያ እንዳስጠነቀቀችው እንዲያድርጋል ብላ አልተለየችም በብዙ ትግስት አሁንም ወደ ጥሩ ነገሩ እንዲመለስ መጨቃጨቋን ቀጠለች ይሄኔ Bole tumal, megbabat the farm, and the Zamunu delight, Kasumeragal chalichum. Antene, beat, tabasaitali dalichum. Antigangan, eskibek atain, hijiling, selechinalatic allowed at home. Ini delight, moralwatanekakatam. Skazarin de myfeligatia sayet milikutuch, gilsigalatuno, candebutusamachachom. Sixic plalic sage, and bonsi miliket, cut a gabuskem tirlegenegom. And indi samasala de recu, yigertalichuna. ካጠገቡይ ድጅ አንተነ የሆነ ከስር የተፈታይነት ነጻነት ተሰማው አንተነ በዋናነት ከድለይት ጋር መለየቱን ይፈልገው ቤቲ ከምትባል ልጅ ጋር የይን ፍቅር ይሶት ነበር ቤቲ በሳምንት ሁለት ቀን ውሻቸውን ልታናፈስ ከግቢያቸው ትወጣለች እዛው ብዙም ሳትርቅ ውሻውን በሰንሰለት እየጎተተች ወቅት አድርጋለች እንግዲህ አንተነ እንደዛ ስትሆን ያያት አንተነ ቤቲ ትምህርት ትማር ስራ ትስራ የሚያውቀው ነገር የለም ከምንም በላይ ደግሞ በዛ መልኩ ስትንቀሳቀስ ከውሻው ውጪ ማንንም ቀና ብላ ለማየት ሆነ ነበር አንተነ ግን አንድ ቀን አያት ከዛ በኋላ በቃ በእጇ ያለችውን እድለይትን አስጣለችው ውሻቸውን ይዘ የምትወጣባቸውን ቀናት አወቃችውና 12 ሰዓት ላይ በበራቸው ሲያልፍ ታጋጥሟለች ሊግባባስ ሞክሮ አማርኛ እንደማይችል ሰው አንዲትም ቃል መልሳለት አታቅም ስሟንም ያወቀው ድንገት ሲጠሩ አሰምቶ ነው አንተነ በቤቲ ምክንያት ከድለይት ጋር ከተለያየ በኋላና ድለይትን ካጠገቡ ለማራቅ ያደረገው ጥረት ስለተሳካለት መጠጡንም ሆነ ጫቱን ወዲያው ነበር ያቆመው እድለይት ከሄደችም በኋላ ብዙ ጊዜ ደውላለታለች ስልኳን ያነሳ እድለዊት የራሷን የሴቶች ውበት ሳሎን ከፍታ መስራት ጀምራለች አንተነ በአጋጣሚ አይቷታል ይዛን ቀን ካለፈ በኋላ ዞሮ ሲመለከት እድለዊት ወታ ቆማ እያየችው ነበር በዛ መልኩ አንተነና እድለዊት ከተለያዩ እንደ ቀልድ ወራት ተቆጠሩ አንተነ በሌላ በኩል ቤቲ የምትታይ እንጂ የሚደረስባት አልሆነችለትም እንዲግባባት እንኳን መንገድ አልሰጠችውም እንቅስቃሴዋና ሙሉ ትኩረቷ በሰንሰለት ከምትጎትተው ውሻ ላይ ነው በዚህ መሃል ታዲያ አንድ ቀን አንተነ በስራ ላይ ያለ ህመም ተሰማው መቀጠል ስላልቻለም አቋርጦ ወደ ተከራየው ቤት ሄደ አዳሩን ህመሙ ስለጸናበት ጧት ቤተሰቦቹ ጋር ደወለና መተው ሐኪም ቤት ወሰዱት የወሰዱት ሐኪም ቤትም ህመሙ ከባድ ነው በደንብ መታየት አለበት ብሎ ወደ ሆስፒታል ሪፈር ጻፈለት በሽታውም ከባድና ረጅም ህክምና ጊዜ የሚፈልግ አደገኛ ሆኖ ተገኘ በዛው ወደ ቤተሰቦቹ ቤት ሄደ የህክምናው ግማሽ ድረስ
ድረስ በራሱ ገንዘብ ታከመ። ከዛ ገንዘብ አለቀ። እናትናቱ ቀስ በቀስ ያላቸውን ገንዘብ ጨርሰው ተበድረው ጨምረውበትም የሕክምና ወጪ የሚቻላሉንም። አንተነህ ከሚሰማው የህመም ስቃይ በላይ ቤተሰቦቹ ላይ የተፈጠረው ጫና አሳቀቀው። በውስጡ ሞቱን መመኘት ጀመረ። እናቱ ብድር ጠይቀው እንዳጡ ሲያወሩ፣ ታላቅ እህቱም በሱ ምክንያት የተበደረችውን ገንዘብ ሳትከፍል ሁለተኛ ጠይቀ የሚሰጣት ማጣቷን በምሬ ስትናገር ሲሰማት በአንዴ ተስፋ ቆርጦ ቶሎ መሞት ተመኘ። አንድ ቀን ታዲያ ጠዋት ላይ ባልታሰበ ሁኔታ እድለዊት የቤተሰቦቹን ቤት አንኳኩታ መጣች። ቤታቸውን ከጓደኞቹ አንዱ እንዳሳያት ገመተ። አንተነህ ስጋው አልቆ በአጥንቱ ቀርቷል። ልክ እንዳየችው በድንጋጤ እንባዋ መውረድ ጀመረ። በክሳት የሰረጎዱት አይኖቹ በአፍረት ሲሸሿ ታየቻቸው። ያ በግርማ የምታውቀው አንተነህ በፍቅሩ የተሸነፈችለት ሰው አልጋው ላይ ያለ በማይመስል ደረጃ ተኝቶ አገኘችው። እንባዋን ማቆም አቃታት። ስለ ህመሙና እየተከታተለ ስላለው ህክምና እናቱ ነገሯት። እህቱ ከውጭ ገባችና እንዴት ነው አሁን ብላ ግንባሩ እንዳብሳይተው ቁጭ ከማለቷ እናቱ እጅግ በመሳቀቅ ዝግ ባለ ድምፅ ዶክተሩ ይህንን መድኃኒት ከፋርማሲ ፈልጋችሁ ግዙ ብሎ ነበር አሉና የመድኃኒት ማዘዣ ወረቀቱን ሰጧት። እህቱ ገና ወረቀቱን ሳታየው በመሰልቸት አስቀምጪ እሱ ጋር ይገዛል አለችና ወደ ጓዳ ገባች። ይህኔ ድለዊት አንድ ነገር ተረዳች። ለታክሲ ብቻ አስቀርታ እጇ ላይ ያለውን ገንዘብ በተኛበት ሸጎጠችለትና ነገ መታ እንደምትጠይቀው ነግራው እንቧን እየጠራረገች ወጥታ ሄደች። እድላዊት እግሯ እንደወጣ ለአንተነህ ሸጎጥ ያደረገችለትን ገንዘብ ይዛ እህቱ ወደ ፋርማሲ ሮጠች። አንተነህ ሁለት ነገሮችን አስቦ አይኖቹ በእንባ ተሞሉ። አንድ፣ ያኔ እድላዊትን እንደዛ አስከፍቷት ሁሉንም ረስታ ለእሱ ያሳየችው ርኅራሄ ራሱን እንዲረግም አደረገው። ሁለተኛው በሱ ህመም የእህቱና የእናቱ ቦርሳ መራቆት በህመሙ ላይ ስቃይ ፈጠረበት። አሁን ለሱ ከገንዘባቸው አልፈው በሀሳብና በጭንቀት ሰውነታቸው እያለቀ ነው። እድላዊት በማግስቱ መጣችና ከእህቱ ጋር በመሆን አስፈላጊ መድኃኒቶችን ገዙ። ተጨማሪ ገንዘብም ሰጥታቸው ሄደች። አንተነህ መድኃኒቱ ብቻ አይደለም አመጋገቡን መቀየር አለበት ስለተባለ ልዩ ምግብ ይዘጋጅለታል። በኋላም እድለዊት አንተነህ ተሽሎት ቆሞ እስከሚሄድ ድረስ ለወራት ያህል በየተወሰነ ጊዜ እየመጣች የመድኃኒት መግዣም ለእናትና እህቱም ወጪዎች ገንዘብ ስትሰጥ ቆየች። አንተነህ ገንዘቡን ግን ከየት እያመጣችሁ ነው የሚል ጥያቄ ያደረበት። በኋላ አንተነህ በፈጣሪ እርዳታ ከሞት ተርፎ ቆሞ ለመሄድ በቃ። ከሰውነቱ አስፈሪ ገጽታ አንጻር ከቤት ወጥቶ በአደባባይ ለመታየት ትንሽ ጊዜ መጠበቅ ነበረበት። በመጨረሻም ወደ ሙሉ ጤንነቱ ተመለሰ፣ ሰውነቱም ደህና ሆነ። ከዳነ በኋላ እድላዊት አንዴ ቤታቸው ሄዳ አየችው። ከዛ በኋላ ጠፋች። ስልኳም አይሰራም። አንተነህ የሴቶች ጸጉር ቤት ከፍታ ትሰራበት የነበረበት ቦታ ሲሄድ ዝግ ሆኖ አገኘው። በር ላይ እንደ ማስታወቂያ የለጣጠፈቻቸው ፖስተሮች ሁሉ ተነስተው ቦታቸው ላይ የሉም። ከጎን ያለውን የግቢ በር አንኳኳ። የውበት ሳሎኑን አከራይታት የነበረችው ሴት ወጥታ አቤት አለችው። እዚህ ትሰራ የነበረችው ልጅ የት ሄዳ ነው አላት። አላወቅኩም፣ ስራውን ካቆመች እኮ ቆየች አለችው። ሌላ ቦታ ቀይራ ይሆን ሲል ጠየቃት። እንደዛ አይመስለኝም፣ ምክንያቱም ሙሉ እቃዋን ለእኔ ይሸጣልኛለች አለችው። አንተነህ በህይወቱ እንደዛን ቀን ልቡ ተነክቶ አያውቅም። ያ ሁሉ ለመድኃኒትና ለተለያዩ ወጪዎች እያለች እያመጣች ትሰጠው የነበረው ገንዘብ ምንጩ አሁን ተገለጸለት። የዛን ቀን በቀጥታ ቤታችሁ ሄደና አስጠራት። ለምን መጣ? ሂድልኝ አለችው በቁጣ። ብዙ ሊለምናት ሁኔታው ስላልተመቸው እሺ፣ ለማንኛውም ስልክሽን ክፍት አድርጊው ብሏት ሄደ። የድለየት ስልክ ግን ለቀናት አሁንም ዝግ ሆኖ ቆየ። ስልኳን ስትከፍተው ከብዙ ሙከራ በኋላ አወሩ። ቀጠሮ ይዘውም ተገናኙ። አብረው ቁጭ ብለው አንተነህ የሚያወራበት አንደበት አልነበረውም። ዝም ብሎ ሰማት። ብሶቷን ሁሉ ተናግረው ወጣላት። ከዛ ቅልል ሲላት ተሰማት። እጇን ይዞ አጥፍቻለሁ ሲል ይቅርታ ጠይቃት። ይቅርታውን እንደተቀበለችው በዝምቷ ገለጸችለት። ይህኔ ወደ ራሱ አስጠግቶ አቀፋት። ከዛ ስለ ስራ ሲያወሩ በአንድ ሴቶች ጸጉር ቤት ተቀጥራ እየሰራች እንደሆነ ነገረችው። ከዛ ለምን ለቀቅሽ ብሎ አልጠይቃትም። በዛ ሁኔታ ወደ ቀደመ ፍቅራቸው ተመለሱ። ለሱ ሲሉ እህትና እናቱ የገቡበት መጠነኛ የገንዘብ እዳ አለ። የእነሱን እዳ ከመክፈሉ በፊት ግን ሊያስቀድሙ ያስበው ነገር ነበር። ልክ ከአንድ ዓመት በኋላ አንተነህ እድለዊትን ነገ ሰርፕራይዝ አለኝ አላት። እንደ ነገ ልደቷ ስለነበር ምን አይነት ቀሚስ አለዛም ሽቶ ገሱላት እንደሚሆን ለማየት እየጓጓች ደረችና በማግስቱ በቀጠሯቸው መሰረት ተገናኙ። ቤቱ ወሰዳት። ጥቂት ካወሩ በኋላ እድለዊት ፊት ለፊት የጠበቀችውን አይነት ምንም የታሸገ ነገር ስታጣ እንደ መከፋት አለች። ብድግ ብሎ ፈጽሞ ያልገመተችውን ነገር ጠቁሞ እያሳያት ያ ያንቺ ነው አላት። ለሱ ብላ የሸጠቻቸውን የውበት ሳሎን እቃዎች አንድ ባንድ መልሶ ገዝቶላታል። እንደገና
እንቧ መጣ። እንዴት አሰብኩ አለችው። ያኔ ልፈልግሽ ሄጄ የውበት ሳሎን አከራይታሽ የነበረችው ሴትዮ ሁሉንም ነግራኝ ነበር አላት። በዚህ መልኩ ድለዊት እንደገና የራሷን የውበት ሳሎን ከፍታ ስራ ጀመረች። ከዛ በኋላ ተጋብተው አብሮ መኖር ጀመሩም።